በእንቅልፍ ልቡ የአንድ ልጅ ብልቱን ነው በቢላ ይቆረጠው ማን ብሏል ሌለል ነበረ ባርኮታል ሌለል ነበር በሐሳቤማ ከግፍ ገፈሽ ሞርቆኛ ሞርቆኛ በእውነት ሳላች ደግሞ ይበርደኛል ያላቻቸው ይሻለኛል። እንዴት ነው ዛሬ ሰላም ምላችሁሽ? What's good my beautiful people, how you doing? ማኒነኝ እንኳን ወደ ቻናላችን በሰላም መጣችሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ የምትለው ምልክት በመጫን የጀማችን አባል መሆን ይችላሉ። የቻናሉ ደግሞ ቤተሰብ ከሆናችሁ ላይክ በማድረግ ፑሽ እንደነደረግ ይተባበራሉ፣ ሼር ታደርጋላችሁ ምናምን ምናምን ተፍታ ነው ምንድነው እንዳታስባችሁ ማለት ነው። እና በዚህ ሰሞን ጉንፋን ሊዘይ ነው ምናምን ስላችሁ የሰከስኩ መስላችሁ ነበር። ይሄው ተብተብ ቁጭ ብያለሁ። ያው ከእናንተ ይበልጥብኝም ብዬ ግን ቪዲዮ ሪከርድ ላደርግ ቁጭ ብያለሁ። ሶ ቆይ ማስታወቂያ ለስራማ ቆይ ለብቻችሁ ቲክቶክን ስክሮል እያደረጋችሁ ወይኔ ከጀለቶች ጋር በሆንኩ ብሎ ተመኝቶ ያውቃሉ? አያሳስባችሁ፣ ከአሁን በኋላ እኔ ያለሁላችሁ። የተመቻችሁን ቪዲዮ ለእኔ ቲክቶክ ላይ ሜንሽን ታደርጉልኛላችሁ ወይ ደግሞ ፎርዋርድ ታደርጉልኛላችሁ። ከዛ እነሱ ልንሰበስባቸውና አብረን እፍታ እንልባቸዋለን ማለት ነው። ተመልሰናል ከማስታወቂያ ስላለ ብቻ ዛሬ ሰብሰብ የተደረጉ ቲክቶክ ቪዲዮዎች አሉ፣ እነሱን እያየን ተፍታ እንላለን ማለት ነው። ጋቢን ለባብሻለሁኝ ለብርዱ። ጉንፋኑ እንደዚህ ካልሆነ በምንም ተምር ላሸነፉ አልችልም። ዛሬ ካዝማ ሰሙድ ነው ማለት ነው የምናራምደው። ቲክቶክ ቪዲዮዎች ይመቻሉ። ምን አይነት ሰው ከመኪናው ማለት ነው። የጀለስ መጮ ነው በጣም እንትን ያለኝ። በኢየሱስ ብሎ ነው ሴቶች እንኳን ደስ አላችሁ ወንዶች የለሁበትም። ይህን ጉድ ተመልከቱ። ትንሽ የቦርጭ ነገር አለች፣ ትንሽ ነች ግን ድምጥ ማጧን በሳሲሽ ፔር እናጠፋዋለን። ሴቶች እንኳን ደስ አላችሁ ወንዶች የለሁበትም። ይህን ጉድ ተመልከቱ። ትንሽ የቦርጭ ነገር አለች ኢንፈሲሶን ትንሽዬ ትንሽ ነች ግን ድምጥ ማጧን በሳሲሽ ፔር እናጠፋዋለን። ኩርስ እንደምትጨምሪ ደግሞ ግባችንን በደንብ አሪፍ አድርገን ቅርጽ ምናስይዝበት ባንድ አለው። እንዲሁም በተጨማሪ ደግሞ ለመጸዳጃ ምቹ በሆነ አሰራር ነው የተሰራው። ያክ አካሄዱ ምናምን ከአዳማ ልጅ ነው የተወሰደ ይባላል። ትክክል። ለምሳሌ ይህን አካሄድ ደግሞ ከኔ ላይ ይወሰድና የአኩቻ ተብሎ የተጠበረ የተጠረበት ምክንያት አለ። ምክንያቱም እኔ ነኝ። አንተ አኩቻ ነህ? እሷ አካሄድን አሳየው። እዚና ተመለስ። አኩቻ ይመችሽ። ጀለስ ግን በቃ እኮ ስቴዲየም አዘግቶ ማስጨፈር ነው የቀረው። አኩቻ ዋዋን ጨብሲ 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 ይሁሉ ግን ማን ይደረደር? ይሁሉ ማን ነው የሚጠጣው? ቆይ ጥያቄ፣ 8 ዓመት ሙሉ አስቱ ግቢ በር ላይ ጫት ሲቅም የነበረው ሰውዬ ሞቲቬሽናል ስፒከር አድርጋችሁ አሰቃያችሁት። ወደዛል ስም አልጠራም። ወደዚህ ኮር ላይ ከእኛ ግቢ ነበር ጅላስ ሻራ ማን ገዴባ ሚቸው ይመጀል ቻቻ ጋርድነት ተቀጥሮ ማ ቻቻ አትላስ ጋ ነው ቤቱ። ክለቡ አትላስ ጋ ነውና እዛ ስራ እየሰራ ኃይለኛ ጸብ ይነሳል ቤት ውስጥ። ባለቤቱ አረ ቻቻ የት ሄደ ነው ቤቱ ተበጠበጠ ሲለው ድንጋይ አጥቼው ራይል ደርሻለሁ ይለዋል። ድንጋይ አጥቼው ራይል ደርሻለሁ ይለዋል። ሰፈር ይቀርባል እንዳትመጣብኝ። በስንተኛው ጊዜ እንደገና አስታርቀን አስገባን።
መቁጠሪያ ይዞ ሄዶ ጸበል ይለ ጸበል ይለ ጸበል ይለ አንተ በተግዛው ነው ገደው ጸበል ይለ ጸበል ይለ ደስ ይላል። እንደዚህ አይነት ጨው በጣም እኮ ነው የሚያስደስተው። ጌታ እንዴት ቦለ ቤት ገብተው ሊጨፍሩ ምናምን ዝግጅት ላይ ናቸውና ከጀርባ ድክም ብሎኛልና እንደዚህ ቁጭ ብዬ ሳያቸው ሴቶቹ ጀርባቸው ነው እንደዚህ የሚታየኝ ማለት ነው። እና የሚሰጡት ሰዎች በዛ በኩል ቆመዋል ከነ ልጆቻቸው። ሴቶቹ እንዳለ ጀርባቸውን ሰጥተው ሊጨፍሩ እንዲህ ብለው ቆመዋል ማለት ነው። ዝዝብ ብለናል። ላንቃቸው አልኩኝ፣ ትንሽ ኢነርጂ ያስፈልጋል አልኩና ሰጠኋቸው። ግን ይሄ ሰው የሌለ እንትን መልከኛ ነው። አባቴ ጸጉሩ ሳይገጥምም እንደ አሪፍ ነበር። አሁን ገጥሞ ደግሞ የሌለም ቀፊ ስለ ብቻ ከኋላ ጀዝበላል። ክፉ ነው፣ ክፉ ክፉ ክፉ። ምንድን ነው የምታደርገው? እውነት እኮ ነው። ምንድን ነው የምታደርገው? አንቺ ረፍትኝ ምን እያረገች ነው? አዩዥዋሊ ስኪፕ ዲስ ፓርት ቱ በናት ሴት አደለሽ እንዴ? ስታስጠላ በናታች። ኢንጂነሪንግ በጣም የሚያስቀኝ ነው። በዚህ ሀገር ህንፃዎች ላይ የአካል ጉዳተኞች የሚወጡበት በዊልቸር የሚወጣው ጤነኛ ሰው አይወጣም። ጤነኛ ሰው ወታደር እንኳን እንዲህ እንዲህ ብሎ አይወጣውም። አይታት ድንገት ትዝ ሲላቸው ነው እንትን የሚሉት መሰለኝ የሚሰሩ ሰው እንደዚህ ነው። በቃ አሁን እንደዚህ ነው ነገር እንደዚህ ነው። እና ጉዳይ ልታስፈጽም ሄዶ እርግጠኛ እንዲህ ብሎ ነበር። እንደገና እንደገና ጀርባ ይሰብር ነው የሚለው። ፎሪል ፎሪል ግን ማለት ነው አባቴ እኛ ግቢ ራሱ አሁን ኤልቲ ምናምን ነገር ልንገባ ስንል ደረጃ አለ። ከዛ ለአካል ጉዳተኞች የተሰራ አለ። እና እሱን መንገድ ዝም ብላችሁ ብትሄዱ ማለት ነው ክርስቶስን ላይ ገደል ነው። እንዴት ላስረዳችሁ? ጌታ ላይ አንድ ሜትር የሚያክል የሆነ ስሎፑ እንደዚህ እንደዚህ ይመጣና ከዛ ወደ መሬት ነው መውረድ ያለበታ። ስሎፑን ይመጣ ቀጥ ይላል ማለት ነው፣ ወደ ገደል ነው የሚጥለው። ምን አስበው እንደሆነ አላውቅም። በእንቅልፍ ልቡ ከባድ ነው አጓጓሽ ሀገርና ነገርገና እንግዲህ ያል ምን አድርጎ ነው በእንግዲህ ልቡ ምንድን ነው የወንድ ልጅ ብልቱን ነው በቢላ ይቆረጠው። ቢላ ይበራቢያ እግዚአብሔር ይስጥልን። መተናነጣችሁ እንዝርቶች በቃኝ። ዛሬ ይሄ ፕሮግራም ቆይ የመጨረሻ ምስማቀቱ ኢትዮጵያዊ ነው ስጋ የሚወደው ኢትዮጵያዊ ነው። በጣም ታላቅ ይቅርታ አድርጉልኝ እና በስመ አብ ብሏል ሌልል ነበረ ጂሰስ ክራይስት በእንቅልፍ ልባችሁ ስሸኑ ላይክ ኖርማል አልጋ ላይ ትሸናላችሁ። ቻለስ ረላሽ ደግሞ ይስቃሉ እንጂ ረላሽ ቶቶ ጎረቤቶቹ ላጥላጥ እያሉ ሲመጡ ከዘራ መስሏቸው ይሳቅ። ጅላንፎ ነው ጅል ጅሎች ጅላጅሎች እንደ ጅሎች ናቸው። ምን ጀመራችሁ? አንደኛው መጽሐፍ ቤት ገብቶ ሮማን you get it if you don't get it forget about it. Main video is cute. ባለ ማለገባ ጨው ማድቁስ እንዲሁ ኖራለው። እስነ አም ወልዶ መንፈስ ቅዱስ አለበሳጨስ ደግሞ ምንሽ የዛሬ ተደጋገመችብን። ብዙ ሰዎች ከኔ ጋር ፎቶ መነሳት ይወዳሉ። ይህን ቲቪ የምታዩ ሰዎች ቤተሰብ ውስጥ እዚህ ተጠያየቁ። 6-7 ሰው ናችሁ እያያችሁ ከሆነ እስከ 6ታችሁ 4 ሰው ያገኛል። እኔ በቃ ብልግና ቁም ነገር ሆናል ኢትዮጵያ ውስጥ። መንሶሬን አትናገሩብኝ።
መንዙር ባይኖርኛ ምን አለ ከመንዙር እጪ የጠቀስኩ ነው ካልከበ መንዙር አባቴ ለምኮ ጂም መግባት ፈልጋለሁ ዳጅ ይሁን ብራክ ወይኔ ደካማ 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 ሰው ነው ክርስቶስ ወይኔ ሰው ቢያንስ ቢያንስ እጁ ድረስ እንኳን አይደርስም የለም እኮ አረላሽ ያንንም አይተን ተመልሰናል ያያያችሁ ሊኖ አለ ከሰው ጀነ አረ ማርያም ይችላል አረ ሲጸዳ አሁን ይሄም ሰው ነው ያኛውም ሰው ነው ቀደሙ ሰው ነው Hello. Salam. Surprise. Why, man? Are we in EBD? Let's talk about the regime. I'm not sure. I'm not sure. አረላሽ ረጅም ሰዎች እኮ ሙኝናቸው ይባላል ሜትር ከስጠሎኝ ነው እንዴ አባባል ብሎ ታያችሁ አረላሽ እውነት ነው እኔ ሙኝ ነኝ ተውኝ ምንም እንዳትሉ ናና ታባርካ ያለው ታፕ ዘ ስክሪን ቶፕ ላይ ያዙልኝ ደብል ታፕ ዘ ስክሪን ታፕ ዘ ስክሪን ታፕ እየተያዘ ቶፕ ጊፍተር መያዝ አለበት ደብል ታፕ ዘ ስክሪን ታፕ ያረጋ ማርያምን አላሽዋችሁ ላይክ ቲክቶክ ማለት ነው ለሊት ስገባ ላይክ ስክሮል ሳደግ ላይቭ ያሉ ሰዎች ክርስቶስን ሊትራሊ እንደዚህ ናቸው ታፕ ታባርኩ ከላይ ጊፍተሮችን ያዙልኝ አው ምርጥ ሰው ያዙልኝ ታፕ እየሄደ ነው እየሄደ ዋት ተቀጠለልኩ ወካናሉ ሸካ የምትማጣከ ለላና ሃሪ ዛላን ከሽ ወሃ ኦ ማይ ጎድ ለላና ሃሪ ዛላን ከሽ ወሃ በልበላለኝ ወኔ ተናነቀኝ Yeah. I didn't know that.
ብቻ ለዛሬ ሰብሰብ ለማድረግ የሞከርናቸው ቪዲዮዎች እንዲመስሉ ነበረ። በቀጣይ ቪዲዮ እስከማገኛችሁ ወዳችኋለሁ። ዳደሩ